ወልድ ይባላለሁ የመጣሁት ከሰሜን ሸዋ ከሽራቢል ነው በሰኔ ወር ገስታ ውስጥ ገብቼ ነበር ሐዋርያው እስራኤል በስም ጠርቶ የልጁን ስም ወታደር ነበር በዘመተ በሁለት አመቱ መሞቱም አይታወቅ መኖሩም አይታወቅ ጸጋዬ ጸጋዬ አለኝ የህቴ ልጅ ነው አልኩት የህቴ ነው በህይወት አለ ይመጣል አለኝ አሜን ብዬ ተቀበሉ ከዛም በኋላ ይህን በነገረኝ ነገረኝና ለእናቱ ለአባቱ በህይወት አለ ብዬ ነገርኳቸው ማን አለ አሉ ሐዋርያው እስራኤል እኔን ከሞት ያዳነኝ ታምሜ ነበረ እኔ በጣም ታምሜ ነበረ እሱ ነው ወንድሜም ነው ልጄም ነው ስለዚህ እሱ ነው የነገረኝ አልኳቸው እስኪና ያለን ሲሉ የልጁ መርዶ ከክልል መጣ ከክፍለ ጦሩ ከክልል መጣ ሞቶ አልተብሎ ለቤተሰቦቹ ተረዳ አይ ያንተማ ተንቢት የነገረህ ሰው ተሳስቷል ማለት ነው አሉኝ እኔም አፈርኩኝ ሞቶ አልተብሎ ሲመጣ አፈርኩና እንዴት ይሆናል እኔ ያዳነኝ በትክክል ተናግሮ ነው ነገር ግን እንዴት ሊሆን ይችላል ይላል ስጠራጠር መርዶ በመጣ በስድስት ቀኑ ልጁ አብሮት የተኛ ሰው ተለቆ ጸጋዬ አለ በህይወት አራለልታ ጭብጨባ ለጌታ ክብር ሃሌሉያ በሁለት አመቱ ጸጋዬ አለ አብረን እኔ ከትላንት ወዲያ እኔ ተለቅቄ እሱም ወደ ኋላ ቀርቷል ይመጣል በህይወት አለ ብሎ ነገረኝ ለቤተሰቦቹ ሂዱ ውጡና ንገሯቸው በህይወት አለ ጸጋዬ ብሎ ተነገረ እንደገና አባትየው ታጣቂ ነበር ጥይት ተኮሰ ምን ተፈጠረ ደግሞ ተብሎ ቤቱ ሲከድ ልጅ ተገኘ በህይወት አለ ተብሎ ነገ ህዝቡን እንደገና አሰማ ከዛም በኋላ እዛ ለነበሩት ታጣቂዎች ተለምኖ ታጣቂዎች የሚጠብቋቸውን ጥበቃ ጓዶች ተለምኖ ያለ ስልክ ሰጥቶን ደወል ማረሚያ ቤት ሆኖ አለው በህይወት ብሎት ነገረን ልጁን ተገናኘን ከቤተሰቦቹ ማለት ነው አሁን ልጁ ተለቆ አዳማ ማገገሚያ ክፍል ጦር ኃይሎች ማገገሚያ ክፍል ገብቶ አሁን ብደውል አገኘዋለሁ አረ ለጌታ አለልታ ጭብጨባ ሃሌሉያ ክብር ለመንፈስ ቅዱስ ይሁን ክብር ለእግዚአብሔር ይሁን እንዲህ ያለ ታምር የሚናገር ወንድማችን ነው እንዲህ ያለ ታምር የሚናገር ሐዋርያ ነው ነገሩ መሬት ጠብ የማይል ሐዋርያ ነው በእውነትም ነገሩ ተገለበጠ አሜን አሜን የሚገርም ነው አባቴ አንተ ጋር ገስታው ሲገባ በራሱ ጉዳይ ነው የገባው ለማጸለይ በራሱ ጉዳይ ገብቶ አንተ የተናገርከው ሌላ ነገር ነው ጸጋዬ ማን ነው ብለ ጠየቀ እና የእህቱ ልጅ ነው ውትድርና ሄዶ የሰሙት ለሁለት አመት ያክል እዛ ነበር አለም የለም ምንም የሚታወቅ ነገር የለም እና ከተወሰነ ጊዜ በኋላ ተነገራቸው ሞቷል ተብሎ ተነገራቸው ሁሉም ዘመድ አዝማር ተቀምጦ ለቅሶ ላይ ነው ያለው አንተ ጋር ደሞ አንተ የተናገርከው አልሞተም ጸጋዬ በህይወት አለ ብለ ነገርከው መጀመሪያ ከዛ እሱ መጥቶ ለቤተሰቦቹ ይናገራል አይ ጸጋዬ አልሞተም በህይወት አለ ብሎ ይናገራል በዚያ አጋጣሚ ከትንሽ ቆይታ በኋላ ከዛ መርዶ መጣና ልጃቹ ሞታል የሚባል መርዶ ከመጣ በኋላ ሁሉም ለቅሶ ላይ ናቸው ያሉት እሱ ሄዶ አይ ልጃቹ አልሞተም ብሎ ይናገራል ከዛ እነሱ አይ አንተ የሰማው ትንቢት እሱ ውሸት ነው ሐሰት ነው ይሄው እኛ እኮ ለቅሶ ላይ ነው ያለነው የሚባል ነገር ላይ ግርግር ውስጥ ተፈጠረ በዛ አጋጣሚ በስድስት ቀን ውስጥ ልጃቹ አልሞተም በህይወት አለ የሚባል ዜና ሃሌሉያ አረ ደስ ያለው ሰው ለጌታ ለፈዘና ለታቹ ጭምጫማቹ ለጌታ ከባር ብለስ አልህን ሸለው ታይታይ ለመና ዘምር ዘምር አለኝ ለፈዘና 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 ሃሌሉያ
አጠገባቸውን ሰው ያዛርጉና የሞተው ያንተ አይደለም በሉስኪ አልሰማዎችም ተናገሩ የሞተው ያንተ አይደለም በሉስኪ የምትፈራውን ስልክ በምትፈራው ስልክ መልካም ዜና ተሰማለ በሉስኪ አንድ ሰው ጮ አሜን ስል ይሆንለት ተድማሱ ይባላል ከመጣው ከጀመው ነው እግዚአብሔር ያደረገ ነገር ድንቅና ታምር የሆነ ነገር ነው ጧት ባለፈው ሳምንት ሰኞ ማለት ነው ባለቤቴ ወንድም ባለቤቴ ያጎቱ ልጅ ገብቶ ነበር ጋስቶ ሳባሳ ላይ ማለት ነው እሱ እዛ ያለ እኔ ጧት ላይ ቡና ልጠጣ ጎረቤት ሄድኩና ጎረቤት በፊት ተጣልቼ ነበር እና ጠሩና 3 ሰዓት ላይ ቡና ከነሱ ጋር ጠጣው የጠጣው ለከቡና መርዝ አለበት አላቅም እኔ ቡና ላይ መርዝ አለበት ከዛ ጠጣውና 3 ሰዓት ጠጥቼ አቦል እንደጠጣው ሂጂ በቃ ሁለተኛ እኛ ጠጣለ አንቺ ሂጂ ወደ ቤት አሉ እሺ ብዬ መጣው ከመጣው በኋላ በቃ አንድ ሰዓት እንኳን አልቆየው መቅረት ጀመረ ወገቤ ምናምን በቃ እግሬ ምናምን ተሰባበረ ምንድነው ጌታው ብዬ በቃ ውስጤ መጀመሪያ እንትን ያለ ነበርና የሱ ያጎቱ ልጅ ነበርሽ ምን ሆነሻለሽ አረ ባፊንጫይ ላይ ሽታ ነገር አለና የሆነ ይሸተኛል ምንድነው ቤቱ ይሸታል ወይ ምንድነው እጅሽ የኔ እጅሽ አሽቲ አልኳት አረ ያንቺም ሽታ የለውም እኔ እንጃ አለች በዚህ ብቻ ነበር የሚወጣው ማለት ነው ከዛ ጌታ ወይ ምንድነው መቅረት ጀመረ ማንከባለል ጀመርኩት በቃ መቅረት ምንም መመለስ የለም እንግዲህ ምጥ ሲል ታቃላችሁ የወለዳችሁ ሰው እንዴ እንደሚያድ ከምጥ ከባድ ነው በጣም በቃ የሚቆርጠው በጣም ማለት ነው አልችልም ይሄ ብዬ ማናገር አልችልም ከዛ በቃ ወደዚህ ወደዛ በእግረዳ አደማል ጀመርኩ ልጅቷም ጮች ልክ ውሃ ስጪ አልኳ ውሃ እንደጠጣው ልቤ ተካፈለ ለሁለት ማለት ነው ውሃም ወድስ መግባት አልቻለም ከዛ ለልጁ ጋር አዋሳ ነበርና ደወልኩት አንተ የት ነህ አበይ አልኩት ባለቤቴም ስራ ነው ቤት አልነበረም እኔ ጋስቶስ እስራኤል ጋር ለመግባት እዛው ነኝ እና እስራኤል አልመጣም አለ አስጸልልኝ እኔ እንደዚህ ነገር በኔ ህይወት ላይ ተፈጽሟል አኪም ቤት ሄጄም ሚታየው ነው ግን እንዴት እንደዚህ ቆየሽ አሉኝ ከዛ ምን ልትሆኝ እሺ ምን እናርግሽ አሉ ባለቤቴም የለም ብሬ እጄ ላይ ብርም ሳልዝ ነው አኪም ቤት የመጣው ምንም ነገር አልሆንም የእስራኤል አምላክ የኔ አምላክ ለነሱ አሳልፎ አይሰጠኝም አልኩት በቃ ይሄ ነው ከዛ በኋላ ልጅ አሁን ደጋግሞ ይደውላል በቃ የለም አልመጣም እስራኤል ስጠብቅ ልክ ጋስቶስ ማክሰኞ እንደው አደርኩ እንዲ ሲቆርጥ አደርኩ ወደ ላይ ትንሽ ላይ ነበር ሲቆርጥ አደርኩት ባለቤቴም አልተኛም ወዲ ወደዛ ሲንከባለል በቃ ሲጮው በቃ አደርኩት በቃ ጌታ ወልጥላሚች አላልከፈትኩና የእስራኤል አምላክ እኔ ማመልከው አምላክ በኔ ላይ ተሰራው መሳለ በህይወት ላይ ከናውል በኔ ላይ አይሰራም ብዬ ዝም ብዬ ያለቀስኩት በቃ ልጅ ሰው ልጆቹ ያሉ ሁሉ ያለቅሳሉ ከዛ ልክ እስራኤል ገባ ጋስቶስ ገባና ልክ ለሱ ማገልገል ሲጀምር ሜላት አለ ከዛ ሜላት ያጎቴ ልጅ የሱ ሚስት ነጭስ ሞት አይሆን በፎቶ አለስ አውስር ሶስት የሆነ ፎቶ አለና አወጣና ሞት አይሆንም እነሱ የተማካከረ ምክር ፈረሰ አይሆን ሞት አሁን ተነስታት የዳረስ ልጅ ስልክ ደወለ ሞት አሁን ተነስታት የዳረች በቃ በወዶ ውስጥ ያስመልሳል ይወጣል አለ አመን ብዬ በድክ በጣም ደክሞኛል አልቻልኩም አመን ብዬ የተቀበልኩ ነው አይሆንም በሷ ላይ የታወጀ አዋጅ አይሆንም እሷ ቆማ ስትሄድ ጣላቶቹ ያያሉ ያፍራሉ አለ አመን አልኩት በቃ ደጋግሚ አመን ስል ልክ እሱ ጸልዮ ከዘጋ በኋላ አሁን የሚወጣ ነገር አለ ከዛ በኋላ ትመሰክራለሽ አለ እሺ ብዬ አመን ብዬ ስዘጋ ያው የወጣ ነገር እንግዲህ እሰይ ቀኝ ከፍ አድርግና ሞታ አይሆንም ሐዘን አይሆንም ሞታ አይሆንም ድገመስ ሞታ አይሆንም በሳለ ለረጅም ጊዜ ያጣችሁ የትኛው ጉዳይ ዛሬ ወደ እጃችሁ ይገባል ምርኳችሁ ይመለሳል ኃይላችሁ ይታደሳል እሰይ ስሜ ያሉ ደስታ ነው የመጣሁት ከዚህ ከዱከም ነው እግዚአብሔር የተባረከ ይሁን ድንቁ ኢየሱስ ድንቅ ያደርጋል አሜን በእውነት በህይወታችን የተፈጸመ በእግዚአብሔር ሰው እግዚአብሔር ተናግሮ በህይወታችን የተፈጸመ ተአምር ነውና 2009 ዓመተ ምህረት ሊጀንድ ዲቪ ደርሷት ነበርና
ዲቪ ኦኬው ሳይመጣ አንደመት ቆየ አንደመት ቆየ በኋላ ተነሺ ነገርሽ ዛፈታልሻል እዛ እንደዳለን ብዬ ልጄን ይዤ መጣዋት ልጄን ይዤ ከመጣዋት በኋላ አርብለት ጋባን ቀዳሜ አርብ ዛደር ቀዳሜ ዛደር እሁድ ዛደር በሰባተኛው ቀን ቀረ የተባለ ኦኬ መጣላት እና ከዛ የተነሳ ልክ ለእግዚአብሔር ሰው መጣን ይው እግዚአብሔር ባንተ የተናገረው ነገር ሆኖልናል ተፈጽመናል ብልጌ ሰነገረው የእግዚአብሔር ልጅ ማን ነው የእግዚአብሔር ሰው ሐዋርያው እስራኤል ልጄን ቲሸርት ልበሽና አሜሪካ ግቢ ብሏት ጂሰር ወልደል ፉል ቲሸርቱን ሰጥቷት ዘይ ቀብቷት አሜሪካ እንዲው ለብሰሽ ግቢ አላት በረከት በፍለፊትሽ አለ ታላቅ በረከት ነው ያለው እና ትልቅ ድርጅት ነው የምትገቢ ትባረኪያለሽ እግዚአብሔር ደግሞ ካንቺ የተነሳ ቤተሰቦችሽን ይባርካል ብሎ ጸለየለትና ተነስተን 2010 ወደ አሜሪካ ምድር ገባች ልክ እግዚአብሔር እንዳለው አሜሪካ ምድር እግዚአብሔር በተአምራትና በድንቅ እዛ ምድር ባረካት ተባረከች እና ከዛ ከተባረከች በኋላ ደግሞ እግዚአብሔር ደግሞ እኔን በስሜ ጠራኝና እስቲ እጅን አንሳና ባለን ቻውበል አዲስ አበባ ትገባለ ብሎ ተናገረኝ እና የሚገርም ነገር ነውና እንደዛ እግዚአብሔር ተናገረኝ እኔም ከባሌ ለቅቄ እግዚአብሔር ቤት ጋስቶልኝ ዱካን ከተማ በባሌ ዱካም ገብቼ ያለው እግዚአብሔርና መስገሉልኝ እግዚአብሔር የተባረከ ይሁን ጌታ ይባረክ እግዚአብሔር የሚሰራው ስራ ድንቅና ተአምር ነው እኔ በህይወቴ በሱ በእግዚአብሔር ሰው አይቼ ያለው ይሄን ሊመሰክር ነው ከዛ የመጣሁት ጌታ ይባረክ በእግዚአብሔር ሰው ከሚመራ በሚሰራው ጸጋና በረከት በጣም የሚገርም ነገር ነው እኔ በህይወቴ ከሚናገረው ነገር በእግዚአብሔር ሰው ተጠቀሙ ለምን በህይወቴ አይቻለሁ እኔ በህይወቴ ስላየው በልጄም ስላየው በቤተሰቦቼም ስላየው ልክ በእግዚአብሔር ሰው እንደተናገረ 2009 እንደነገርኳችሁ 2010 2011 2012 እግዚአብሔር ቀድም እንደተናገርከው በሚገርም ነገር ነው ቤቱን ገዝቶልኝ ወደዚህ ምድር የገባው ጸጋውን አክብሩ እግዚአብሔር ሰው የተባረከውን ዘበኑ ቤቱ ባለቤቱ ልጆች ሁሉ የተባረኩ እንደሆነ ለምን ለልጄ ደረሰ በረከት ለኔም ደርሶ አሁን ራሴ ፕሮሰሱን ጀመረን ከባለቤቴ ጋር ወደ አሜሪካ ልንሄድ ፕሮሰስ እየጀመረ ነውና እግዚአብሔር ይባረክ እግዚአብሔርን በእልልታና በጭብጨባ እግዚአብሔርን አመስግኑ።